ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው ከለንደን ነኝ። እግዚአብሔር ሁሉ ጊዜ በስፍራው እንዳላምናለ። እግዚአብሔር ቃሉ ነው፣ ቃሉ እግዚአብሔር ነው። እግዚአብሔርን ያየው ሰው የለም። በመወለድ ውስጥ ያለ በረከት አለ ብለን ተመልክተናል፣ እየተመለከትም ነው ያለነው። አንዱ ፓርቲ ሆኖ ማለት እግዚአብሔር ሊባርክህ የሚችለው በመስጠት ውስጥ ያለ ነው ብለናል። መስጠትን ጊቨር ካልሆንክ በህይወት ዘመን ላይ በሙሉ ስትራግል ያንተ የህይወት ዘይቤ ይሆናል። እስቲ አንድ ጥያቄ ልጠይቃችሁ። አገልጋዮች አይሰጡም ተብሏል እንዴ? ዛሬ እስቲ ወደ እናንተ ልምጣ። ድሮ ወደ ጌታ በመጡ ጊዜ ጌታን ሲያገለግሉ ማለት ገና ምእመን በነበሩበት ጊዜ ወይም እየተማሩ ባሉ ጊዜ እየሰጡ ወደ ላይ እያደጉ መጡ። ከዛ ደግሞ እንደገናም ደግሞ እያደጉ ከመጡ በኋላ አሁን አገልጋዮች ሆነው ደግሞ ሲያገለግሉ፣ ዛሬ ደግሞ አገልግሎት እንዲሰፋ እግዚአብሔር በመስጠት እንደሚያምን ታውቃለህ? ለአንተ አይለወጥም ሀሳቡ። ምክንያቱም ምንም እንኳን አገልጋይ ብትሆንም አገልጋዮች የሆንን ሰዎች በእውነት መስጠትን እስካላወቅ ድረስ በህይወት ዘመን በሙሉ ላይ ዲዛስተር ከትንሽ ጊዜ በኋላ በመንገድ እንደሚመጣ ወይም የጸጋ መንገዱ ምንም እንኳን እግዚአብሔር የሰጠው ስጦታ ባይጸጸትም፣ ነገር ግን ፍሩትፉል የመሆን ህይወት ግን በላይፍ ላይ አታገኘውም። አገልግሎትን ታገለግለዋለህ፣ ነገር ግን ፍሬ ላታይ ትችላለህ። የአገልግሎት ፍሬ ላይወጣ ይችላል። በእጅ ላይ ታላላቅ ታምራቶች ሊፈጸሙ ይችላል፣ ምክንያቱም ጸጋው ነው። ነገር ግን ፍሬ ማፍራት ግን ኦንሊ ከእግዚአብሔር ዘንድ ነው። ፍሬ ለማፍራት ያልተገባ የሚሆነው መንገዱ አንድ ነው፣ አንተ እጅን መዘርጋት እስካቃተ ድረስ ነው። እጆችህ ይዘረጉ ዘንድ የእግዚአብሔር ሐሳብ ነው። እጆችህ ይወጡ ዘንድ የእግዚአብሔር ሐሳብ ነው። እግዚአብሔር አንተ አገልጋይ ስለሆንክ የለወጠልህ ነገር የለውም። እጄ መዘርጋት አለበት። እጅህ የግድ መዘርጋት አለበት። ከበፊት በበለጠ መልክ መዘርጋት አለበት። ስለ ወንድሞች ስለ እህቶች ያለ አስተሳሰብ መኖር አለበት። ለምሳሌ ስለምታውቃቸው ቸርቾች ማለት የቤት ክራይ መክፈል አቅቷቸው የሚታገሉ ቸርቾች ካሉ፣ አንተ ደግሞ የቤት ክራይ መክፈል የምትችል ከሆነ ለእነሱ መክፈል እስከቻልክ ድረስ ነው እግዚአብሔር ምን ይላል? ዲስ ለመንግስት እየሰራ ነው ይላል። እግዚአብሔር ዓላማ የለውም ባንክ ቤት ገንዘቡን አስቀምጠ ይህን ያህል ሚሊየን ብር አለን እያልክ ብታወራ እግዚአብሔር ለእሱ እዳ የለበትም። እግዚአብሔር የሚፈልገው ሌሎችን ወንድሞችን እንዲነሱ። ምክንያቱም እግዚአብሔር ታላላቅ ሰዎችን እስቲ በመጽሐፍ ቅዱስ ስራችንም የሆኑትን እነሱም የሚሰጡ ነበሩ፣ እንዲሁም ደግሞ አሁን እንኳን የእግዚአብሔር ቤትን የሚሰሩ ሰዎች እንመልከታቸው። ታላላቅ የእግዚአብሔር ሰዎች ለምሳሌ አድርገን የምንወስደው ኬኔት ኮፕላንድ የሚባሉ የእግዚአብሔር ሰው አሉ። ኬኔት ኮፕላንድ የእግዚአብሔር ሰው የሆነ ሰውዬ የሚገርመው ነገር በየአመቱ አሁን ወደ 29 ዓመት ነው ወይ 30 ዓመት ሊሆን ነው ለራናልድ ቦንኬ አፍሪካ ውስጥ ለሚያገለግለው ለራናልድ ቦንኬ በየአመቱ ነው ማወራው፣ በየአመቱ ከ5 ሚሊዮን ዶላር በላይ ይሰጣል። ይህ ሰው ኬኔት ኮፕላንድ እግዚአብሔር የሰጠው ምንድን ነው? ስጦታ አለው። ያ የሰጠው ምንድን ነው? አስተማሪ ነው። እግዚአብሔር ያስተምራል። እንዲሁም ደግሞ እግዚአብሔር እዚህ ቦታ ላይ ነዳጅ ይወጣል ብሎት ነዳጅ ስለወጣ እዛው የሚወጣው ነዳጅ ላይ እንትን ያደርጋል። ለእግዚአብሔር ቤት ነው የሚሰጠው። ስለዚህ ይህ ሰውዬ እየሰፋ ይሄዳል። አንደኛው አገልጋይ አንደኛውን ይሸፍናል። እኔ ክሬፍሎ ዶላር ደግሞ የሚባል የእግዚአብሔር ሰው ለዚሁ ለራይናልድ ቦንኬ 4 ሚሊዮን ብር ያወጣል። በዚህ አጋጣሚ የምነግራችሁ ነገር ይሄ ክሬፍሎ ዶላር ደግሞ ለቴሌቪዥን ስቴሽን በአንድ ወር ውስጥ የሚያወጣው 1.7 ሚሊዮን ዶላር ነው። የእግዚአብሔር ቤት እንዲሄድ ይፈልጋል ማለት ወንጌል ወጥቶ እንዲሰበክ ይፈልጋል። ወንጌል እንደሚሰራበት መንገድ ነው ብሎ ስለሚያምን፣ ምክንያቱም ወደ አረቡ ምድር ወደ ተለያየው ዓለም ላይ ያለ በሙሉ የእሱ ስብከትን ይሰማሉ። ስለዚህ 1.7 ሚሊየን ለቻናል ይከፍላሉ። ምን ማለት ነው ይሄ? እነኚህ ሰዎች ቤተ ክርስቲያን እኮ ናቸው። ቤተ ክርስቲያን ሁሉ ጊዜ መስጠት ከቻለች የሚሆን ነገር አለ። እግዚአብሔር እኮ የሚሰጡትን ነው የሚባርከው። የእጃችሁን ስራ ነው ባርካለሁ ያለው። ስለዚህ ስራው ላይ እጆቻችሁን ካተኮራችሁ እግዚአብሔር ይሰጣል። ስለዚህ አገልጋይ የሆናችሁ ሰዎች አገልጋይ ስለሆናችሁ የሰዎችን ማለት የምታገለግሉትን ሰዎች ትበዘብዛላችሁ አለ እንዴ? አላለም።
መስጠትና የመቀበል ስጦታ አለ። አባት የሚባል አለ፣ የመንፈሳዊ አባት የሚባል አለ፣ እንዴ የሚባል አለ። ስለዚህ ለታሲ በዛ ጎን ያለው ነገር ሪሱ የመስጠት ስጦታዎቻችሁን ተለዋወጡ። ያው ምንፈልገው ያደገ ሶሳይቲ ነው ማለት ምንድነው? እግዚአብሔር የሚፈልገው ወደ እግዚአብሔር ሙላት የሚመጣ ሶሳይቲ ነው። እኔ ደስ ይለኛል የኢትዮጵያ ውስጥ ያለ የአንድ ሃይማኖት ቡድን የሚገርም ነገር አላቸው ማለት በመስጠትና በመቀበል ላይ ያለ ነገር። ይሄ በመስጠትና በመቀበል ላይ ያለ ነገር ላይ سنመለከት ቤታቸው መጥቶ ምግብ ይበላሉ፣ ከዛ ስጦታ ይሰጣሉ፣ መልካም የሆነው ነገር ሼር ያረጋሉ፣ የነፍስ አባቴ ናቸው ምናምን ይባባላሉ። እነኚህ ስጦታዎችን ሰጧቸው ከልባቸው። እነኚህ ሰዎች የዚ የመንፈሳው የመጀመሪያው የመጽሐፍ ቅዱስን ሲስተም ነው ይሄኛው። አሁን ወደ ጌታ ከመጣን በኋላ ደግሞ ለምንድን ነው የሚጠፋን? ለምንድን ነው አገልግሎቱን የጠፋብን? ለምንድን ነው መስጠትን ያለመድ ነው? ለምንድን ነው ከአባቶቻችን እንዳናከብር የሚያደርገን? ለምንድን ነው? ለምሳሌ ያስተማሩኝ ሰዎች አሉ። እነኚህ አባቶች የሆኑ ያስተማሩኝ ሰዎችን በስጦታ እነኚህ ሰዎችን ስጦታ ብሰጥ መንፈሳዊ ዓለም ነው እግዚአብሔር ደጆችን ነው የሚከፍተው። we have to know ማለት የእግዚአብሔር መንገድ አንድ ነው። በዛ መንገዱ ላይ መሄድ ነው የሚያዋጣን። ምክንያቱም የእግዚአብሔር መንገድ ቀጭን ናት። ዋጋም ታስከፍሽ። there is no shortcut አጭር መንገድ የለም። በቃ ረጅሙን መንገድ ተከትለ የሜድ ሲስተም ነው የሚሰራለ። ለዚህም ነው መጽሐፍ ቅዱሱ እንዲህ ብታደርግ ይሆንልሃል ይያለ የሚያወራው። እንዲህ ብታደርግ ነው የሚሆንልህ። እግዚአብሔር ቃሉ ነው፣ ቃሉ እግዚአብሔር ስለሆነ። ትዝላችኋል መጽሐፍ ቅዱሱ ዳዊት ከድህነቴ ለእግዚአብሔር ቤት ይሄን ሁሉ ሰጠው ብሎ ሲናገር ባሁኑ ዘመን 3.1 ቢሊዮን ነው ያሉት። እንደዚህ ይሆናል ግን ይሄን የሚያል ከድህነቴ ሰጠው። ምክንያቱም እግዚአብሔር ካለው ጋር ሲመዛዘን ያንተ መስጠት ምንም ነው። 3.1 ቢሊዮን ብር ሰጠው ከድህነቴ ካለ ይሄ ነው። እና ነግራለሁ ጥበብ እኮ እነቴ ልንገር ለአንተ በሚለቀቀል እግዚአብሔር የሰማይ መስኮትን በጥበብ ቢከፍትል አንተ ማለት በመስጠት አስከፍተ ጥበብን ቢሰጥ ሰለሞንን ተመልከተው ያለ ጦርነት ዓለምን ሁሉ እንደበዘበዘ ታቃለ። መንገዱን ሁሉ ገነትን በቤት የሰራው መንገዱን ወርቅ አረኩት አለ። ሰው ሲፈናከት ሁሉ እንኳን በዛች በኢየሩሳሌም ከተማ በድንጋዩ ምን ነበር? ወርቅ ነበር። ምክንያቱም ከዓለም ሁሉ የመጣ ምን ወርቁን ያስቀምጣል ይሰጣል ስጦታውን። የሰለሞንን ጥበብ ለመስማት ከምድር ዳርቻ ሁሉ ይመጡ ነበር ይላል። ይሄኛ አሁን አይነት ጥበብ እንኳን ሰጥቶት እግዚአብሔር የሚገርመው ነገር ሀብት ነው። በጥበብም እኮ ሀብት ይመጣል። በጦርነት ብቻ አይደለም በምትናገረው ቃል እኮ ሰዎች እኮ ይሸነፋሉ። ትንሽ የብልጭታ በመታመጣው ነገር እኮ ይመጣል። አስተውሳለሁ አንድ ወንድም አገልግሎት ላይ ይያለው ኤግዚቢሽን አዳራሽ ላይ እባካችሁ ለእግዚአብሔር ቤት የምሰጡ ማለት ይሄንን ፕሮግራም ለማዘጋጀት ማለት ኤግዚቢሽን ፕሮግራም ሳደርግ ማለት ነው ለአራት ቀን ነው ማደርገው ወደ 34000 የኢትዮጵያ ብር ነውና ለአንድ ፕሮግራም 34000 የኢትዮጵያ ብር ነው። ስለዚህ የ34000 የኢትዮጵያ አራት ጊዜ ሲባዛ ወደ 160 ምናምን ሺህ ይሆናል። ከምናምኑ ጋር ብቻ ወደ 70 ምናምን ሺህ ብር ነው፣ ወደ 170 ምናምን ሺህ ብር ይሆናል። በዛ ላይ ያደረግነው ፕሮግራም እባካችሁ ገንዘብ እንፈልጋለንና ገንዘብ የምትሰጡ ሰዎች ሲባል አንድ ሰው ምን አለ ቁጭ ብሎ ነበርና ምንም የለውም እኮ አንድ ነገር አለ እኔ እግዚአብሔር ይሰጠኛል አይ ቢሊቭ ራሴ አዋጣለሁ 10 ሰዎች ውስጥ አንዱ ሆናለሁ ብሎ ምን አለ 21 ሺህ ብር ሰጣለሁ ብሎ እጁን አወጣ። የሚገርመው ነገር የልብ ሞቲቭ ነው። አሁን ዛሬ በደንብ እንድንመለከት የምፈልገው የልብ ሞቲቭ ነው ወሳኝ። ልብ ወሳኝ ነው። የሰው ስራ አቋርጦ ባህረኛ ነበር፣ ብዙ ስራ አቋርጦ መከራውን ያየ ሰው ነው። የሚደንቀው ነገር የልቡ ሞቲቭ ግን እሰርጣለሁ የሚል እምነት ነበርውና መስጠትን ፈለገ። የዛ ለተናገረ የሚገርመው ነገር ከአምስት አመት በፊት የሚያቆት ሰዎች ባህረኛ የነበሩ ሰዎች ደወሉና አባክ ፓስፖርትክ እንዴት ነው ምናምን አሉ። ወሰዱት። ከዛ በወሩ ላይ እኔ የታገኘሁት ዱባይ ላይ አገኘሁት። ዱባይ ላይ ተቀጥሮ አገኘሁት። በ5000 ዶላር ቀጥሮ ታገኘሁት። የሚገርመው ነገር የሆነች ነገር የሞተር ምናምን ነገር ተቃርጎ ኦን አድርጎ ሲሰራ ሲያውት ሌላኛው ካምፓኒ ደግሞ አሁን ከሚከፈል በጥፍ እንከፍላለን ብለውት ወሰዱት። እንግዲያውስ የሚደንቀው ነገር ይሄ ሰው ዛሬ በጣም በሁለት ጥፍ ተነስተው ሌላ ዓለም ውስጥ ነው ያለው። ሲያገኘኝ እየሳቀ ነው ይገርማል። በአንድ ወር ውስጥ ላይፍ የተለወጠ ብሎ ሲናገር የሞቲቭህ ወሳኝ ነው። ምን አይነት ልብ ነው ያለ?
ያ ያለ ልብ ነው በመንፈሳዊ ዓለም ላይ የሚሰራው። ያ ያለ ልብ ነው በመንፈሳዊ ዓለም ላይ አንዳንድ ሰው ለመስጠት ያለው ልብ ሮንግ ነው። ሮንግ ከሆነ ምንም እንኳን ቢሰጥ በውስጡ ምን ያመጣ? ምንም ነገር ሊመጣ አይችልም። መጽሐፍ ቅዱሳችን ላይ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ ደሆችንም ለመግብ ያለኝን ሁሉ ባካፍል ስጋዬንም ለሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ማለ። ስለዚህ ስለሚወደኝ ብለ ማትሰጥ ከሆነ ደሆችን ሁሉ ልብ መግብ አለ ያለኝን ሁሉ ብሰጥ። ስለዚህ ስጦታ አርገ ሁሉን እንኳን ብሰጠው ነገር ግን ሞቲቭ ምንድነው? ከፍቅር የመነጨ ነው። ጌታ ይገባዋል። ስለምወደኝ ስለምወደው እሱ ስለሚፈልገኝ እሱ ስለፈለገኝ ነው የማደርገው ብለህ ታምናለህ? ይህን ካመንክ በእርግጥ እነግርሃለሁ መንፈሳዊ ዓለም ገብቶሃል። መንፈሳዊ ዓለም ውስጥ ስለገባህ የመንፈሳዊ ዓለም ደግሞ እጁ ይዘረጋልሃል። ነገር ግን አይ እኔ እኮ የምሰጥበት ምክንያቱ ሰዎች ስለሚሰጡ ነው ካልክ ምን የምታገኘው ነገር የለም። ነገር ግን መስጠት ያለብኝ ይህንን ነው ብለህ መስጠት ከልብህ አድርገህ ስጥ። ሞቲቭ ወሳኝ ነው። ስለ ሞቲቭ ስነግርህ ዛሬ ቀን ሞቲቭ የህይወትን አቅጣጫ ይመራዋል። ሞቲቭ የህይወትን መንገድ ያሳያል። ሞቲቭ የህይወትን መንገድን ደግሞ ምን ያደርጋል? ይቀይሰዋል። እግዚአብሔር በእኔ ይደሰታል ብለህ ታምናለህ? ከተደሰተብህ በእርግጥ እነግርሃለሁ ይባርክህ ዘንድም ይወዳል። ይወዳል እኮ ስለሚወድህ እግዚአብሔር ማንሳት ይፈልጋል። ስለሚወድህ ማቆም ይፈልጋል። ስለሚወድህ አንተ ወዳላለምከው ህልም እንኳን ያስገባሃል። እሱ ህልመኛ ነው ስለ አንተ። አእምሮን ከፍተህ እስቲ ዛሬ ቀን አንድ ነገር ተናገር እና አድርገው። ደግሞ እግዚአብሔር ቤትን እረዳለሁ፣ የእግዚአብሔር ቤትን አግዛለሁ፣ ደሆችን እረዳለሁ፣ አባት እናት የሌላቸውን አግዛለሁ፣ እንዲሁም ደግሞ የትምህርት መማር እየፈለጉ ጎረቤት ውስጥ ያሉትን መበለቶችን፣ እውሮችን፣ እነኚህ የሆኑትን ሰዎች እረዳለሁ ብትል እውነት እነግርሃለሁ እግዚአብሔር በአንድ ሰው ብትጀምር የሚቀጥለውን በረከት እንደሚመጣ ታውቃለህ። ለምን ልብህን አታሰፋውም? እና ከእግዚአብሔር ጋር ያለህን በረከት ለምን አትወስድም? ይወድሃል እኮ። ስለሚወድህ በደስታ ከእሱ ጋር ተካፋይ ሁን። በእውነት መንፈስ ቅዱስ ያግዝሃል። ዘዚህ ማለዳ አጋጣሚ እየሰማህ አይደለም። ልትሰራው የምትችለው መንገድ እግዚአብሔር እየከፈተልህ እንደሆነ አውቃለሁ አምናለሁ። በጌታ በኢየሱስ ስም የምሰጠው ነገር ሁሉ በእጅ ላይ እንዳለ ይህም ተፈጸመልክ። የልብ መሻት ሞላ። ኢየሱስ ስም